ሰደፈት ለዚህ ነው የተረጋጋው አገኘው መላ ያለበት ቤት አገኘው ፍርድ የሚሰጥበት ለዚህ ነው የተረጋጋው ልውለው ልውለው አባቴ ልውለው ልውለው አባቴ ዝማሬው ይፈልቃል ከቤቴ እንዴት ይመኛል ልቤ ማሌላ ተጋዶ ፊት ለፊት ሳየው ጌታ እንዳስለመደኝ እጄን አነሳው በመንፈስ የሆነን አምልኮን ስሰው የት እንደሄድ አላውቅም የኔ ጌታ የኔ እረኛ ለዚህ እኮ ነው የተራኛ የኔ ጌታ የኔ እረኛ ለዚህ እኮ ነው ሊነካኝ አይችልም ጠላቴ ሊነካኝ አይችልም ጠላቴ እሳቱ ከቦኛ ለባቴ አትንኩት አትንኩት ይላሉ አትንኩት አትንኩት ይላሉ ይታያል ደሙ በኩበት አትንኳት አትንኳት ይላሉ አትንኩት አትንኩት ይላሉ ይታያል ደሙ በኩበት ጳውሎስና ሲላስ ቢታሰር እጃቸው አንድ ኳላ ቆሙም ተፈቷል ውስጣቸው ይጠፋ አይችልም ውስጥ ያለው እሳት እንደውም ይብሳል ሲቆሰቆሶት የኔ ጌታ የኔ እረኛ ለዚህ እኮ ነው የቀባኝ የኔ ጌታ የኔ እረኛ ለዚህ እኮ ነው የጠራኝ ወዴት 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 እንዴት እንዴት ይመኛል እንዴት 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 የንጉሥ ቤተሰ አይመኝም እኔ አምሮበት ይኖራል ከእጁ እየበላ የንጉሥ ቤተሰ አይመኝም ውጪ ያበድራል እንጂ አይደለም ከረች የኔ ጌታ የኔ እረኛ ለዚህ እኮ ነው የጠራኛ የኔ ጌታ
ጅማሬ የህይወቴን ፍጻሜ ባረከለኝና የትላንቱ ኑሮዬ የትላንቱ ኃጢአቴን ይቅር አለኝና
የህይወት እረኛ ጌታ አለኝ ማይተኛ የህይወት እረኛ ጌታ አለኝ ማይተኛ የህይወት ጠበቃ ጌታ እኮ ነው እንዳልሰጋ የህይወት ጠበቃ ጌታ እኮ ነው እንዳልሰጋ እኔማ ከኛ አለ እንዳገለገለ
ወሰደኛለን አበቃለኝ የኪዳን ሰውኛ ጥሪ አለብኝ ሲያስፈራራይ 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 ጠላቴ ሲያስፈራራይ እግዚአብሔር ቀድምና ቀስሞን ሰበረው መታለይ መለሰልኝ ሲያስፈራራይ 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 ጠላቴ ሲያስፈራራይ እግዚአብሔር ቀድምና ቀስሞን ሰበረው መታለይ ተዋለልኝ ተዋለልኝ ወጥቶ ወጥቶ አይለም
በሳው ቀሮጂ በሳው ቀሮጂ የፍቅር ጠረን አያስመኝ ሞጭ በሰላም ጠበቀኝ እንዳልሸበር የተነሳ አወጀ ታንኳዬ እንዲሰብር ሳይነካኝ አለፈ ስላለኝ ቅጥር የተነሳ አወጀ ታንኳዬ እንዲሰብር ሳይነካኝ አለፈ ስላለኝ ቅጥር እጄን አነሳው ላመልክ እጄን አነሳው ላመልክ ለፍቅር የለውም ልክ እጄን አነሳው ላመልክ እጄን አነሳው ላመልክ ለጸጋ የለውም ልክ ቅዱስ ቅዱስ ሲሎ መላእክቱ በዜማ ያንተን ታላቅነት ቀርቦ ላየህማ ቀርቦ ላየህማ ወጦ ወጦ አይደም በሳው ቀሮች በሳው ቀሮች ቀረጠረን አያስመኝ ሞጭ አያስመኝ ሞጭ እውነተኛ ወዳጅ ነው
በዚህ ዓለም ስኖር ካንተ ጋር አንዴ ይሁን
ሁኔ ስላለ ምን ያሰጋኛል? አንዴ ይሞላል አንዴ ይጎላል። አንተ ስላለ ምን ያሰጋኛል? ቀኑ ይመሻል ቀኑ ይነጋል። አንተ ስላለ ምን ያሰጋኛል? Jesus como cada che
መዘመር ማምለክ ነው እንጂ ተልኳት ነፍሴን ተንጂ ተልኳት ነፍሴን ተንጂ ኢየሱስ ቆሞ ከደጅ መዘመር ማምለክ ነው እንጂ አንተ የእግዚአብሔር ልጅ ዛሬም መጣ ወደ ደጅ ምሕረት መስቶልኝ በሕይወቴ ያቆመኝ ጸጋ ነው መድኃኒቴ
የኔ ማለገር የኔ ስኩታይ ተፈጸመልኝ ጎልጎታ ላይ የኔ ማለገር የኔ ስኩታይ ተፈጸመልኝ ጎልጎታ ላይ የኔ ማለገር የኔ ስኩታይ ተፈጸመልኝ ጎልጎታ ላይ ሁሉ በየተራ
ያልከደራ Yeah.